سلام تینا استرلینگ به ملو عالم متگنیو یه تو داده چو یه روحاتی ویتا کتا تاوج یه زاره یه تر راست راست تو لطش اس رام استا متمرد یه مشت زینو چاچن نیزر لاتشو کربنال بعد یه مشت زینا چنم به تو پیتا کسا تاو نرها بمی ملکت یه از آنات هدن درجت یالو نگر علا الناس ما چوالن که ایتو پیاسل من ناگو دوش تقلای مکربیت سلت سم و عدیس مر رجم من ناس داست سا چو هنال بطلان تن ناولت با عدیس ها با پولیس یه تقدل و تاس بمی ملکت یه تسم ما نگر علا بزگا با چن تکاتوال یه هوات کفتن یام مرارو چن بمی ملکت یو تاو مر رجا من نگا گره هنوال زرزرونی زنال یه کومیشنر و انیو یه گدیا مکرا گر بتی عزه یه تسم ما نگر علا تکتا تلون اندی هم کتا سلسط علا باچو تقلای منیسترم انی نگرا چوالن تملکا چو چاچن ابرا چو لتکو یو کفک گدا چو انزیه መረጃዎች በዝርዝር ምን አሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ የጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን የፊታችን ጥር 21 በአስተሪዮ ማርያም ለት መረቃለች ለዚህም ታላቅ ቤተክርስቲያን የመረቃ ፕሮግራም ሁላችሁ ከመላው ኢትዮጵያ ተጋብዛችኋል ስለሆነ በእነን መረቃት አስመልክቶ ከጥር 19 ጀምሮ ጅማ በሯን ከፍታ ተጠብቃለች እንግዶቿንም ለመቀበል ተዘጋጅታለች በእለቱ ብፁዓን አበው ሊቃነ ጳጳሳት ተባክያነ ወንጌል እንዲሁም ዘማሪያን አርቲስቶች ተዋቂ ግለሰቦች ከመላው ኢትዮጵያ ወደ ጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን ይጎርፋሉ ጥር 21 ጅማ ላይ እንገናኝ እንኳን መቅረብ ማርፈድ ያስቆጫል የጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን ህንጻ ሰሪ ኮሚቴ ጥሪ በኢትዮጵያ ያለው የዋጋ ግሽበት ረሃብ ካመጣው ዋና ዋና ምክንያቶች አንዱ መሆኑን የህፃናት አደን ድርጅት ገለጸ። የምግብ እጥረት ያጋጠማቸው ከ22 ሚሊዮን በላይ ዜጎች እንደሚገኙባት በሚነገረው ኢትዮጵያ ከፍተኛ የሆነ የዋጋ ግሽበት ነዋሪዎችን ለረሃብ አጋልጧል ሲል የህፃናት አደን ድርጅት አስታውቋል። በተለያዩ የሀገሪቱ አካባቢዎች የተከሰቱ ግጭቶች በዜጎች ላይ የሚደርሱ መፈናቀሎች እንዲሁም ለአመታት በዘለቀው የዝናብ መቋረጥ ምክንያት የተከሰተ ድርቅ በሀገሪቱ ለተፈጠረው ረሃብ የሚጠቀሱ ምክንያቶች እንደሆኑ ገልጿል። ድርጅቱ ከነዚህ ምክንያቶች ጋር ተዳምሮ ማቆሚያ ያጣው የዋጋ ግሽበት ለረሃብ አጋላጭ ሀገሪቱ ችግር ነው ብሏል። ሚሊዮኖች በተለያዩ ምክንያቶች በራሳቸው ገቢ ምንጭ ምግብ ወጪያቸውን መፈጸም እንደማይችሉ የዘገበው ድርጅቱ ለዚህም በምግብ ላይ የሚታየው ግሽበት ከፍተኛ መሆኑ አንዱ ምክንያት እንደሆነ አስረድቷል። በያዝነው ዓመት በሚካሄደው የሐጅ ስነ ስርዓት ላይ 20 ሺህ የሚሆኑ ኢትዮጵያውያን እንደሚታደሙ ተገለጸ። በተያዘው 2015 በእስልምና ሃይማኖት ተከታዮች ዘንድ በሚፈጸመው ዓመታዊ የሐጅ ስነ ስርዓት እስከ 20 ሺህ የሚሆኑ ኢትዮጵያውያን ታዳሚ ይሆናሉ ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ይህን የገለጸው በምክትል ፕሬዝዳንቱ በሼክ አብዱል አዚዝ ሼክ አብዱል ወሊ የተመራ ልዑክ ስነ ስርዓቱ በሚፈጸምባት ሳውዲ አረቢያ የነበረውን የሐጅ ኤክስፖ ቆይታ አጠናቆ አገር ቤት መመለሱን ተከትሎ ነው። በዚህም በሐጅና ኡምራ መስተንግዶ ከፍተኛ ሐጆችን ከሚያስተናግዱ እንደ ማሌዥያ ካሉ ሀገራትና ከአፍሪካ ሀገራት ደግሞ የተሻለ መስተንግዶ ይሰጣሉ ከሚባሉት ከታንዛኒያ ከሶማሊያና ከኬንያ ተሞክሮ መጥተም እንደተቻለ የገለጸው ምክር ቤቱ ኢትዮጵያ ከናይጄሪያ ቀጥሎ ሰፊ ስርዓቱን ታዳሚያን ቁጥር የመጠቀም እድል ቢኖራትም እስካሁን የተለያዩ ባላቸው ምክንያቶች መጠቀም እንዳልቻለች አስታውሷል። አያይዞም በተያያዘው ዓመት ኢትዮጵያ የዚህ እድል ተጠቃሚ እንድትሆን ከሳውዲ ሐጅ ሚኒስትር ጽፈት ቤት ጋር ለኡኩ ሰፊ ውይይት አድርጓል ብሏል። ከውይይቱ በኋላ በተደረሰው ስምምነት መሰረትም በዘንድሮ ዓመት ከ15000 እስከ 20000 ኢትዮጵያውያን ምዕመናን ስነ ስርዓቱን እንዲታደሙ ከስምምነት መደረሱን አመልክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለፈው ዓመት በተመሳሳይ ስነ ስርዓቱን ለመታደም አስተናጋጇ ሳውዲ አረቢያ ለ19619 ሰዎች ፍቃድ መስጠቷን ገልጾ ነበር። ከአምስቱ የእስልምና ሃይማኖት መሰረቶች አንደኛው የሆነው የሐጅ ስነ ስርዓት በምዕመኑ ዘንድ የኢኮኖሚ አቅምን መሰረት አድርጎ በህይወት ዘመን ቢያንስ አንድ ጊዜ የሚከወን ነው። ከሐጅ ስነ ስርዓት ጋር በተገናኘ በፈረንጆቹ 2020 የኮቪድ መከሰትን ተከትሎ አስተናጋጇ ሳውዲ ለሁለት ዓመታት ከውጭ አገራት ወደ አገሯ የሚጓዙ ምዕመናንን ሳትቀበል ቀርታለች። ሳውዲ አረቢያ የኮሮና ቫይረስ መከሰቱን ተከትሎ በፈረንጆቹ 2020 የፈቀደችው 1000 ለማይሞሉ ሰዎች የነበረ ሲሆን በ2021 60000 ገደማ ሰዎች የሐጅ ስነ ስርዓቱን እንዲታደሙ ስትፈቅድ፣ ባለፈው ዓመት ደግሞ ቁጥሩ በከፍተኛ መጠን በማሳደግ 1 ቢሊዮን እንግዶች እንዲገቡ አድርጋለች። ሳውዲ አረቢያ ባለፈው ዓመት የሐጅ ስነ ስርዓት እንዲታደሙ
ደግሞ ይፈቀደችው የኮሮና ቫይረስ ከተባለ ወሰዱ ከ65 አመት በታች እድሜ ላላቸው የሃይማኖቱ ተከታዮች ነበር። በአዲስ አበባ በፖሊስ የተገደለው ወጣት ቢላል ታዲያስ ክሬን ወደ ትውልድ ስፍራው መሸኘቱ ተገለጸ። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ልዩ ስሙ ቡልቡላ ማርያም በተባለ አካባቢ ትናንት ጥር 12 2015 ከከተማዋ ጸጥታ ኃይሎች በተተኮሰ ጥይት ወጥቶ ያለፈው የቢላል ታዲያስ ክሬን ስርዓተ ቀብሩን ለመፈጸም ከዘውዲቱ ሆስፒታል ተረክበው ወደ ትውልድ ስፍራው እየወሰዱት መሆናቸውን የሟቹ ቤተሰቦችና ጓደኞች ገልጸዋል። የከተማዋ ጸጥታ ኃይሎች ትናንት ጥር 12 2015 የቅዱስ ሚካኤል ጸላት ከባህረ ጥምቀቱ ወደ መንበሩ ሲመለስ አጅበው ከሚጓዙ አማኞች መካከል የአጼ ቴዎድሮስን ጨምሮ የቀድሞ ነገስታትን ምስል ያለበትን ቲሸርት የለበሱ ወጣቶችን መርጠው ለመያዝ ሲሞክሩ በዚህ መካከል አለመግባባት መፈጠሩን ነው በስፍራው የነበሩ የአይን አማኞች ነገሩኝ ብሎ የአማራ ድምጽ የዘገበው። በዚህም ከጸጥታ ኃይሎች በተተኮሰ ጥይት ቢላል ታዴ የተባለ ወጣት ሲገደል ሌሎች አምስት ወጣቶች ቆስለው ሆስፒታል መግባታቸው ተገልጿል። ድርጊቱ የተፈጸመው ትናንት 9 ሰዓት ገደማ ሲሆን ቢላል ታዴ የተባለ ወጣት ከጸጥታ ኃይሎቹ በተተኮሰ ጥይት እንደ ተመጣ በአቅራቢያው በሚገኘው ዋሽንግተን ሆስፒታል ቢወሰድም ነገር ግን ህይወቱ ማለፉን ነው የሟች ጓደኞች ያረጋገጡት። አስክሬኑ ለተጨማሪ ምርመራ ከዋሽንግተን ሆስፒታል ወደ ዘውዲቱ ሆስፒታል የተላከ ሲሆን የሟች ቤተሰቦች አስክሬኑን ወደ ትውልድ ስፍራው እንዳይወስዱ ጫና ሲደረግባቸው መዋሉንም አመልክተዋል። ከብዙ ደጅ ጽናት በኋላ አስክሬኑን ከዘውዲቱ ሆስፒታል መቀበላቸውን የገለጹት የሟች ቤተሰቦችና ጓደኞች ስርዓተ ቀብሩን ለመፈጸም ወደ ትውልድ ስፍራው እየወሰዱት መሆናቸውን ተናግረዋል። ወጣት ቢላል ታዴ ትውልዱና እድገቱ በአማራ ክልል ምስራቅ ጎጃም ዞን ማሻከል ወረዳ ሲሆን በአዲስ አበባ ከተማ በታክሲ ረዳትነት ስራ ተሰማርቶ ይኖር እንደነበረም ተገልጿል። የአማራ ድምጽ አነጋገርኳቸው ያላቸው በቦሌ ክፍለ ከተማ ወረዳ 12 የቡልቡላ አካባቢ ነዋሪዎች በዛሬው ዕለት በርካታ የአካባቢ ወጣቶች በከተማዋ ጸጥታ ኃይሎች መታሰራቸውን ገልጸው ግድያውን የፈጸሙት እነሱ ናቸው በሚል የሐሰት ክስ ሊመሰርቱባቸው ይሆናል ሲሉ አስተያየታቸውን ሰጥተዋል። የህወሓት ማዕከላዊ ኮሚቴ ዶክተር ደብረጽዮንን እና ጌታቸው ረዳን ጨምሮ አምስት ከፍተኛ አባላቱን ማገዱ ተነገረ። የህወሓት ማዕከላዊ ኮሚቴ በነበረው ስብሰባ ተጠያቂነት እስከሚረጋገጥ በሚል ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው አሰፋ፣ ዓለም ገብረ ኋድን እና ጌታቸው ረዳን ከማዕከላዊ ስራ አስፈጻሚ አባልነታቸው አግዷል ሲል ኢሳት ዘግቧል። ኮሚቴው ከጥር 7 እስከ 10 2015 ባካሄደው ስብሰባ ስማቸው ከላይ የተጠቀሰው አባላቱን ከተጠያቂነት ጋር በተያያዘ ማገዱን ነው ዘገባው ያመለከተው። ማዕከላዊ ኮሚቴው ያገዳቸው በጦርነት ለደረሰው ኪሳራ ሁሉ ተጠያቂ እናንተ ናችሁ በሚል እንደሆነም የመረጃ ምንጮች አረጋግጠውልኛል ብሏል ኢሳት በዘገባው። ከኮሚሽነር ዋኘው የግድያ ሙከራ ጋር በተያያዘ የክልሉ የኃይል አባሎች በቁጥጥር ስር መዋላቸው ተሰማ። የአማራ ክልል ፖሊስ ኮሚሽን በነ ኮማንደር ዋኘው የግድያ ሙከራ ጉዳይ ሁለት የልዩ ኃይል አባላትን በቁጥጥር ስር መዋሉ ተሰምቷል። በቁጥጥር ስር የዋሉት የልዩ ኃይል አባላት ሁለት ሲሆኑ ደንቢያ ተወላጅ የሆነው አለባቸው አንተነህና ዮሴፍ አስማረ ናቸው። አለባቸው አንተነህ የቀድሞ የክልሉ ርዕሰ መስተዳደር የህግ አማካሪ የነበሩት የባለስልጣን አጃቢ ነበር። የአማራ ክልል የልዩ ኃይል የብርጌድ አዛዥ ኮሚሽነር ዋኘው አዘዘውና ማዕከላዊ ጎንደር ዞን ሰላምና ደህንነት ኃላፊ ዳኛቸው በለጠ በጥይት ተመተው በሕክምና ላይ እንደሚገኙ ቀደም ሲል መዘገባችን ይታወሳል። ጥቃቱ የተፈጸመው የከተራ በዓል በተከበረበት ጥር 10 ቀን ሲሆን ሁለቱ የጸጥታ አመራሮች በጥይት ተመተው ሆስፒታል እንደገቡ ሮሃ ከዚህ ቀደም ገልጻ ነበር። የዩናይትድ ኪንግደም ጠቅላይ ሚኒስትር የሆኑት ሪሺ ሱናክ እየተጓዙ ባሉበት መኪና ውስጥ ሳሉ የመቀመጫ ቀበቶ ባለማሰራቸው ተቀጥተዋል። ጠቅላይ ሚኒስትሩ ጉዞ ላይ ባለ መኪና ውስጥ ሆኖ ማህበራዊ ሚዲያ ላይ የሚለጠፉ ቪዲዮ እየቀረጹ ሳለ የመቀመጫ ቀበቷቸውን ባለማሰራቸው መቀጣታቸውን ፖሊስ ገልጿል። የጠቅላይ ሚኒስትሩ ቢሮ ስህተት መሆኑን እናምናለን፣ ይቅርታም እንጠይቃለን ብሎ ቅጣቱን እንደሚከፍል አክሏል። ዩናይትድ ኪንግደም ውስጥ የመቀመጫ ቀበቶ ያላደረጉ ሰዎች 100 ፓውንድ ይቀጣሉ። ጉዳዩ ፍርድ ቤት ከደረሰ ቅጣቱ 500 ፓውንድ ሊደርስ ይችላል። ጠቅላይ ሚኒስትሩ ለቅጣት የተዳረጉት ስለ መንግስታቸው ወጪ የሚገልጽ ቪዲዮ መኪና ውስጥ ቀርጸው በኢንስታግራም ገጻቸው ባጋሩበት ወቅት ነው። ሱናክ በ2020 ከቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር የኮቪድ ክልከላን በመጣስ የልደት ድግስ ላይ በመታደማቸው እሳቸውና ባለቤታቸው ተቀጥተው እንደነበር አይዘነጋም። የጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን የፊታችን ጥር 21 በአስተርዮ ማርያም ዕለት ትመረቃለች። ለዚህም ታላቅ ቤተ ክርስቲያን የምርቃ ፕሮግራም ሁላችሁ ከመላው ኢትዮጵያ ተጋብዛችኋል። ስለሆነ በይህንን ምርቃት አስመልክቶ ከጥር 19 ጀምሮ ጅማ በሯን ከፍ
ተረታ ተጠብቃለች እንግዶቿንም ለመቀበል ተዘጋጅታለች በእለቱ ብፁዓን አበው ሊቃነ ጳጳሳት ሰባክያነ ወንጌል እንዲሁም ዘማሪያን አርቲስቶች ተዋቂ ግለሰቦች ከመላው ኢትዮጵያ ወደ ጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን ይጎርፋሉ ጥር 21 ጅማ ላይ እንገናኝ እንኳን መቅረብ ማርፈድ ያስቆጫል የጅማ ደብረ ኤፍራታ ቅድስት ማርያም ቤተክርስቲያን ህንጻ ሰሪ ኮሚቴ ጥሪ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም